የመጋቢት ዝክሮች የመጋቢት ትሩፋቶች ቀጥሏል። ከሶስት አመታት በፊት እንባያራጮ መጋቢት 24 በደስታ ሲቀይ ብዙዎችን አንደበት አፍስዟል። ሶስተኛው መጋቢት ግን ራሱ ፈዘዘም። ንጹሃን ይረክፉ ዘንድ ፍቃድ የሰጠቀን ነው ተብሎም ተወገዘም። ጦርነትና ልቀት ሀገራዊ ሆን ዘንድ የተፈቀደበት ነው ተብሎም በብዙዎች ጥዩፍ ቀን ሆነም። አለምነት ዳሞ ሆኖ ተረስቶ ውሸትና ልቀት ጦርነትና ውድመት ረሃብና ደህነት ሙስናና ዘረኝነት መንግስታይ ሆኖ እናም ይሄኛው መጋቢት 24 ልክ እንደ መጋቢት 23 ዓለም እንደ መጋቢት 21 መቶ የሚሄድ ፈዛዛ ቀን ቢሆን አይፈረድበትም። በዛኛው መጋቢት እንደ ከረሚላ በጣፈጡ ቃላት እንደ ሙዚቃ በሚሰሙ አረፍተ ነገሮች እንደ ቅርብ ወዳጅ በሚደመጥ አንደበት የተነገሩት ቃል ኪዳኖች እንደ ጉምተን ነው እንደ ማለዳ ጤዛ ረግፈው ከፖለቲካ ማዕዱ ላይ ጠፍቷል የሚለው ሐሳብ በሀገሪቱ ሰማይ ስር ሰማይ ጠቀሰ አጀንዳ ነውና በዛሽ ደማቅ አመሻሽ በዛች ቦሩ መጨረሻ ሰኞ በዛች መጋቢት 24 2010 ህዝብ 1000 ቃል ኪዳኖች ተገብተውለታል። በእስርና መሳደድ በትንሽ ትልቁ መንገላታት እጣፈንታቸው የነበሩ የኢትዮጵያ ፖለቲከኞችና ፖለቲካ ፓርቲዎችም መንግስቱን ወደ ስልጣን እየመጣ ካለው ኃይል እንዲህ የሚል ቃል ተናግሯቸዋል። የተፎካካሪ ፖለቲካ ፓርቲ አመራሮች ከኢህአዴግ ውጪ ያሉ ፓርቲዎችን የምናይበት መነጽር እንደ ተቃዋሚ ሳይሆን እንደ ተፎካካሪ፣ እንደ ጠላት ሳይሆን እንደ ወንድም አማራጭ ሐሳብ አለኝ ብሎ እንደመጣ ሀገሩን እንደሚወድ የዜጋ ስብስብ ነው። በሌላ ጊዜ ደግሞ እንዲህ በሚል አንደበት ተመሰገኑ። የተፎካካሪ ፖለቲካ ፓርቲ አመራሮች በሀገራችን ሰላም፣ ዴሞክራሲና ልማት ለማምጣት በሚደረገው ሁሉን አቀፍ ርብርብ ውስጥ የዳር ተመልካች ከመሆን ይልቅ የምናበረክተው የበኩላችን አስተዋጽኦ አለ በሚል እምነት ተነሳስታችሁ ተደራጅታችሁና ፓርቲ መስርታችሁ እስከዛሬዋ ዕለት ላደረጋችሁት ያላሰለሰ ትግልና ጥረት ልባዊ የሆነ ከበሬታና ምስጋናዬን አቀርባለሁ። የኢትዮጵያ ፖለቲካ ፓርቲዎች ስማቸው ተቃዋሚ መባል ቆመም። ከዚያ ይልቅ አማራጭ ሐሳብ ያለው የዜጋ ስብስብ ተባሉ። በመቀጠልም ተፎካካሪ ሲባሉ ተጠሩ። ይህ ወደ ኋላ ተመልሰን ስንቆጥር በመናገኘው ሶስተኛው መጋቢት የሰማነው ቃል ነው። ጥያቄው እዚህ ጋር ነው። ከሶስት አመት በፊት መጋቢት 24 2010 ዓ.ም ምረት እነዛ ተፎካካሪና አማራጭ ሐሳብ ያለው የተባሉ ፓርቲዎች ከሶስት አመት በኋላ ምን ተባሉ? እፍርታም የጠላቶቻችን ግልጽ ሆኖ ተነስተን እንደባለ ማለት የሀገር ወጉ ቃል እምነት ዳነው የሚል ቢሆንም የሀገሩ መንግስት ግን እንዲያለ አይመስልም። እናንተም ማላገር ይጥቅማል ብላችሁ አማራጭ ሐሳብ ይዛችሁ የተደራጃችሁ ናችሁ ሲባሉ የነበሩት ተቋሚ የፖለቲካ ፓርቲዎች አሁን የሽግግር መንግስት የሚል ሐሳብ ለሀገር ይጥቅማል ማለታችሁ ወንጀል ነው ተብለው አድሏዊ አሰራር ይቁም ማለታችሁ ተገቢ አይደለም ተብለው የሀገሩ አካሄድ ጨቋኝ ነው ማለታችሁ ኃጢያት ነው ተብለው ለውጡ ልታደናቅፉ የሙሴን መንግስት ተቃውማችኋል ተብለው አንድም በእስር ቤት ይማቀቃሉ ወይንም ለአመታት ሲታገሩለት የነበረውን ፓርቲ ተነጥቀው አሊያም በመንግስት እጆች ፓርቲያቸው ተከፋፍሎ እርካቡም መንበሩም ወደ አንድ ማዕከል ተወስዶብናል በማለት ቁዘማ ውስጥ ገቡ። የጠቅላይ ሚኒስትር አብይን አገዛዝ ወደ ስልጣን እንዲመጣ ካደረጉ መሰረታዊ ጥያቄዎች አንዱ የዲሞክራሲ ጥያቄ ነበር። ጠቅላይ ሚኒስትሩም ተቋሚዎች አማራጭ ሐሳብ ያላቸው የዜጎች ስብስብ መሆናቸውን ተቀብለው ስማቸውንም ተፎካካሪ ብለዋቸው በሀገር ጉዳይ እንደሚያሳትፏቸው ቃል ገቡላቸው። የተነገረውን ሁሉ የሚያስታውሱ ግን ከአሁኑ ድርጊት ጋር ሰማይና ምድር ነው ይላሉ። አማራጭ ሐሳብ ያላቸው የዜጎች ስብስብ የተባሉት የፖለቲካ ፓርቲዎች ተፎካካሪ እንጂ ተቋሚዎች አይደላችሁም የተባሉት የፖለቲካ ድርጅቶች ብዙም ሳይቆዩ ብዙ ፍረጃና ስያሜ ወጥቶላቸዋል። ተፎካካሪ ተብለው የተቆላመጡት ግልጽ ጠላቶች ተባሉ። አማራጭ ሐሳብ ያላቸው የዜጋ ስብስብ የተባሉት እፍርታም የሚል ስም ወጣላቸው። ባለአማራጭ ሐሳብ የዜጋ ስብስቦቹም ሰይፍ ተመዘዘባቸው። እንደተባለው ግልጽ ጦርነት ውስጥም ተገባም። በመሃል ሀገር ያሉት ተቃዋሚዎችም ተለቃቀሙና ታሰሩ። በዳር ሀገር ባሉት ተቃዋሚ ተፎካካሪዎች የዘንድሮ ጠላቶች ደግሞ ጀት የሚምዘገዘግበት ታንክ የሚርመሰመስበት ጦርነት ውስጥ ገቡ። ለዚህ ዝግጅት ሲባል አስተያየቱን የተጠየቀ አንድ አስተያየት ሰጭም ጠቅላይ ሚኒስትር አብይ ወደ ስልጣን የመጡት የተራቤ ስልጣን ስብዕና ይዘው እንጂ አሳታፊ የሀገር ሀሌዮት አንግበው አልነበረም።
በዚህም እርሳቸው ከልጅነት እስከ ወቀት ከ14 እስከ 44 አመታቸው ድረስ ያገለግሉትን ኢያዴግን በተመለከተም ጥርት ያለ አቋም ሳይዙ መምጣታቸው የሀገሪቱን ፖለቲካ ቀውስ ድልድዮች ላይ እንዲረማመድ አድርጎታል ይላል። ይህንን ሐሳብ የበለጠ ያጎለመሰ ሌላ ፖለቲካዊ ዜጋ ደግሞ ጠቅላይ ሚኒስትር አብይ ተፎካካሪና አማራጭ ሐሳብ ያለው የዜጋ ስብስብ እያሉ የተቆሙን ኃይል ሲያሞጋግሱት የነበሩት ዋነኛ ጣዳታቸው የሆነውን ኢያዴግን ለማጥቃትና ለማጥፋት የውጭ ጥላቶቻቸውን ደግሞ ለመቀነስ ሲሉ ነው ሲል ይገምታል። በእርግጥ ጠቅላይ ሚኒስትር አብይ በስልጣን ዘመናቸው ቀድሞ የተቃወሙት ራሱን ኢያዴግ ነው ማለት ይቻላል። ከተራ ወታደርነት እስከ ሙሉ ኮሎኔልነት፣ ከዋና ዳይሬክተርነት እስከ ሚኒስትርነት፣ ከተራ ኃላፊነት እስከ ፓርላማ አባልነት፣ ከሰላይነት እስከ አሰላይነት እያፈራረቁ ያገለግሉትን እናት ድርጅታቸውን ለስልጣን ካበቃቸው በኋላ እርሱ ላይ ተነስተውበታል። ይህም በገዢው ፓርቲ ውስጥ ያለውን ተቃርኖ ለማስተካከል ከመጣር ይልቅ እርሳቸው ጌቶች ከሚሏቸው የቀድሞ ጓዶቻቸው ጋር ወደ መበቃቀል ገቡም። እርሳቸው ጌቶች የሚሏቸው ሰዎች ሲጠሯቸው አቤት ሲልኳቸው ወዴት እያሉ ሲያለሙም ሲያጠፉም የነበሩትን ታሪካቸውን ዘንግተው በየመድረኩ ያራክሷቸው ገቡ። ከ14 ዓመታቸው ጀምሮ ከሰባተኛ ክፍል አንስቶ ከተራ ወታደርነት አንስቶ የአገር መሪ ያደረጋቸው ኢያዴጋቸውን ዘመቱበት እንዲህም ሲሉ ተናገሩ። 27 ዓመት ብዙ ቆሻሻ ነገር የተሰራበት ዘመን። ይህ ንግግራቸው የተሰማው ስልጣን በያዙ በሶስተኛው ወር በአሜሪካ ሚኒሶታ ነው። በወቅቱ ለአዳራሹ ጆሮ እንዲመች አድርገው የተናገሩት የሚመስለው የንግግራቸው እናት ድርጅታቸውን አሳድጎ አስተምሮና አሳምሮ ለወግ ማድረግ ያበቃቸውን ኢያዴጋቸውን የቆሻሻ ድርጊቶች አጋፋሪ አድርገው አቅርበውታል። ይህ ንግግራቸውን ከመናገራቸው ሶስት ወራት በፊት ግን ፍጹም ተቃራኒ የሆነ ቃል በመጀመሪያው ቀን የፓርላማ ውሏቸው እንዲህ ተሰምቶ ነበር። ሀገራችን ባለፉት ዓመታት ባስመዘገበችው ፈጣን እድገት የተነሳ በድህነት ቅነሳ፣ በመሰረተ ልማት ግንባታ፣ በሰው ኃይል ልማትና በመሳሰሉት ያገኘናቸው ስኬቶች ለሁሉም የሚታዩ ናቸው። እንዲህ ያሉት የዳሽን ተራራና የዳሉል ወለልን ያክል የሚራራቁ ንግግሮች ከአንድ ሰው አንደበት በጣም በጥቂት ወራት ልዩነት የተነገሩ ፍጹም የተቃረኑ ሀሳቦች ቢሆኑም እነዚህ ግን አድማሱን አይተው ተደምጧል። ይህ ግን ጠቅላይ ሚኒስትሩ አንድም እንኳን በሀገራቸውና በሌሎች ፓርቲዎች ላይ ይቅርና በራሳቸው ራሳቸውን ጠቅላይ ሚኒስትር ባደረጋቸው ኢያዴግ ላይ ግልጽ ያለ አቋም እንዳልነበራቸው የሚያመላክት ነበር። አሊያም ታራ ማታለልና ማጭበርበር ውስጥ ነበሩ ይላል አንድ ንቁ የፖለቲካ ተሳታፊም። በርግጥ በርካቶች እንደሚስማሙ ጠቅላይ ሚኒስትር አብይ የሚመሯት ያሆኗ ኢትዮጵያ ባለም የምትወገዝና የምትወቀስ የሆነችው ልጆቿንም በየቀኑ እየገደለች የቀጠለችው ታንክና ጀት አሰማርታ ከራሷ ህዝብ ጋር ስትዋጋ የምትውለው ዳር ድንበሯን አስደፍራ ለወራሪ ያስረከበችው በቅድሚያ በገዢው ፓርቲ ውስጥ ያለውን ልዩነት መፍታት ባለመቻሏ ነው። 27 ግንቦት 20ዎችን ያከበረው ከቀበሌ እስከ ፌደራል ጠንካራ መዋቅር ዘርግቶ የነበረው ኢትዮጵያን በርሶ 50 ሊሰራት ጥሯል የሚባለው ኢያዴግ ያለ በቂ ስምምነትና መርህ ማፍረስ፣ ልዩነቶችን መፍታት አለመቻል የጠቅላይ ሚኒስትር አብይ አህመድ የስልጣን ዘመን ቀዳሚ የሀገሪቱ ኪሳራ ነው የሚሉ ሰዎችም ብዙ ናቸው። በዚህ መልኩ ከራሳቸው ፓርቲ አመራሮች ጋር የነበራቸውን ቂም ለማወራረድ የመጀመሪያውን የስልጣን ዘመናቸውን ተጠቅመውበታል የሚሉ ሰዎች ተቃዋሚዎችን ተፎካካሪ እያሉ ሲያንቆለጳጵሱ የነበሩት ጠቅላይ ሚኒስትሩም ለሀገሪቱ ተቃዋሚዎች ስስ ልብ ያላቸው በማስመሰል የራሳቸውን ፓርቲ ለማጥፋት በሚያደርጉት ጉዞ ውስጥ የውጭ ጠላት ለመቀነስ ጊዜም ለመግዛት አግዟቸዋል ይላሉ። በኢህአዴግ ውስጥ የነበረው ግብግብ ከፍ ወዳለ ደረጃ ሲደርስ ነባሮቹ የግንባሩ አመራሮች በቴሌቪዥን ብቅ እያሉ አዲሱን ኢህአዴግ መተቸት ጀመሩ። አቶ በረከት ስምዖን በተለያዩ መገናኛ ብዙሃን ቀርበው አገር መምራት የማይችል ኃይል ስልጣን ያዘ አሉ። አቶ ታደሰ ካሳ ይህ ምንም ኢያዴግን የማይመስል ነው ሲሉ ተደመጡ። ጀነራል ከንፈዳኘው የአዲሱን መንግስት ኃጢአት በናሁ ቴሌቪዥን ዘረዘሩ። እነዚህ ሰዎችና ሌሎችን በቴሌቪዥን መጥተው በተናገሩ በጥቂት ሳምንታት ውስጥ ወደ ወህኒ ቤት ተወረወሩ። ኢያዴግም የአዲስ አበባውንና የመቀለውን ተብሎ ለሁለት ተከፈለም። በአካል የተራራቀው ሁለቱ ኢያዴግ በመንፈስም አንድ አይደለምና መለያየቱ እውን ሆነ። ከዛም ፖለቲካዊ ጎራው ወደ ወታደራዊ ጎራ አደገና ፍልሚያው በዱር በገደል ሆነ። አቶ ጀዋር መሐመድ በቅርቡ ከእስር ቤት በጻፈው ጽሁፍ ይህ በኢያዴግ ውስጥ የተፈጠረው ይህ ዲሞክራሲያዊ ጉዞም መጨረሻ ላይ ለአገር ውድቀት ሰበብ የሆነው በጠቅላይ ሚኒስትሩ ጸረ ዲሞክራሲያዊ አቋምና በሽግግር መምራት አቅም
ትጥቅ ማነስ የተከሰተ ምክንያት ነው ይላል። የሆኖ ሆኖ ጠቅላይ ሚኒስትር አብይና መንግስታቸው ቤተ መንግስታቸውን ሁለት ዙር ካጠሩና ኢሃዴግንም ካጠፉ በኋላ ትኩረት ያደረጉት ተቋሚዎችን ማሳደድ እንደሆነ ብዙዎች ይስማማሉ። ለዚህ ማስረጃ በሚል ሲያቀርቡም ኢሃዴግን ካከሰሙ በኋላ ተፎካካሪ ይሏቸው የነበሩት ፓርቲዎች ጠላቶች፣ ቅጥረኞች፣ እፍርታሞች፣ ወንጀለኞች ወዘተ ይያሉ ለቀማቸው ሲሉ ይደመጣሉ። በርግጥም ከኢሃዴግ መጥፋት በኋላ ዋነኛ ኢላማ የሆኑት ተፎካካሪ ይባሉ የነበሩት ተቋሚዎች ናቸው። መንግስት የድምጽ አጫሉ ሁንዲሳገድያንም ዋናው እና ተቋሚዎችን ወደ ወህኒ ቤት ለመጣል እንደተጠቀመበት የሚናገሩ እንዳሉ ሁሉ የትግራይ ጦርነት ባዮሎጂ ጨርሳቸዋል በማለት ሞታቸውን የሚያኝላቸው የነበሩ አዛውንት ፖለቲከኞች በድሮን እና በስናይፐር ለመልቀም አውሎታል የሚሉም ብዙዎች ናቸው። ጠቅላይ ሚኒስትሩ ሰናጣርናና ስርምባሉት የሰኔ 2010 የፓርላማ ንግግራቸው ላይ ጠንካራ ትችትና ተቃውሞ ብቻ ሳይሆን ኢትዮጵያ ታስፈልግም የሚል ድምጽ ያለው ሰውም ጭምር በፓርላማ ገብቶ መወከልና መናገር ይችላል ሲሉ ተደምጠውም ነበር። ይሁን እንጂ ቃለ ምዕት ዳመሆኑ ቀርቶ ካመት በኋላ እንኳን ኢትዮጵያ ታስፈልግም ማለት ይቅርና ህገ መንግስቱ ያስፈልግም የሚል መስማትም ማየትም አልፈልግም ሲሉ 360 ዲግሪ ዞረ ቃል ተናገሩ። ህገ መንግስቱን የማይቀበል ሰው ለምርጫ መዘጋጀት የለበትም። እንዲህ ባለ እርስ በርሱ በሚጣረስ የፖለቲካ አስተዳደር ውስጥ ያለችው ኢትዮጵያ የተራበችውን ዲሞክራሲና የመድበለ ፓርቲ ስርዓት ለታመጣ ይቅርና የራሷ ህልውና አደጋ ውስጥ እንደገባ ብዙዎች ይስማማሉ። መንግስት አክላይና ሳዳጅ ፖለቲካን ተከትሏል በማለት ከ30 አመታት በኋላ ስልጣንን በኃይል ለመያዝ ነፍጥ ያነገባ ኃይል በሀገሪቱ የተለያዩ አካባቢዎች እየተዋጋ ነው። በአሁኑ ሰዓት በአየር በሜካናይዝድ በእግረኛና በሷል ባጀቶች ከራሱ ሀገር ተቋሚዎች ጋር እየተዋጋ ያለና እልም ባለ ጦርነት ውስጥ በመሆን የምስራቅ አፍሪካ ብቸኛ መንግስት የሆነው የጠቅላይ ሚኒስትር አብይ አህመድ አገዛዝ አማራጭ ሀሳብ ያላቸው የዜጎች ስብስብ ናቸው ያላቸውን ፖለቲከኞች በየጫካውና በየሸለቆ እየተፋለማቸው ነው። በነገራችን ላይ መጋቢት 24 2010 ልክ የዛሬ 3 ዓመት መንግስትን መተቸት ይቻላል ተብሎ የተነገረው ለፖለቲከኛና ጋዜጠኞች ብቻ አልነበረም፣ ህዝቡም እንጂ። ህዝቡ አገልጋዩን የመተቸት የመምረጥ የመጠየቅ ሙሉ መብት አለው። በተግባር የታየው ግን እንደዛ አልነበረም። መጋቢት 24 2010 ይህ ቃል ከተሰማ ከስድስት ወራት በኋላ በቡራዩ ከተማ የተፈጸመውን የንጹሃን እንግድያ ለማውገዝ የወጡ የአዲስ አበባ ነዋሪዎች በአልሞ ተኳሾች ተገደሉ። በግምት 28 ሰዎች ሞቱ። በአስር ሺህ የሚቆጠሩ አዲስ አበባዎችም ወደ ጦላይና ደዴሳ እስር ቤቶች ተጋዙ። በወለጋ የሚደረግን ጭፍጨፋ፣ በመተከል የሚደረግን እንግድያ ለማውገዝ ሰልፍ የወጡ ኢትዮጵያውያንም ተከለከሉ። ፍጹም ሰላማዊ በሆነ መንገድ የመንግስት አስተዳደርን ያወገዙ ሰዎች ግልጽ ጦርነት ውስጥ እንገባለን ተብሎ ተዛተባቸው። በዛው መጋቢት 24 2010 የተነገረው ሌላኛው ቃል ህዝብ ሐሳቡን መግለጽ ይችላል ከሚለው በተጨማሪ መንግስት ለዚህ ጥበቃና ከለላ እንደሚሰጥ ቃል ሲገባ ያሴት ተንባባረገዙ አይኖቻችን ተመልክተናል። መንግስት ህግን ማክበር አለበት፣ ማስከበርም ግዴታው ነው። ህግ ማስከበር ግዴታው ነው የተባለው መንግስት ኃላፊነቱን ባለመወጣቱ ውሎ መግባት የቸገረው የሀገሪው ህዝብም ያን ጣፋጭ ቃል የገባህልኝ መንግስት ሆይ የተገባ ብሎ ሲጠይቅ ምላሹ የሰፈር ሚሊሻ አይደለም የሚል ነበር። አንዳንዶች ሰፈራችሁ ውስጥ ሰው ሲደባደብ፣ ሰፈራችሁ ውስጥ አንድ ጎጆ ሲቃጠል ጠቅላይ ሚኒስትሩ ምን እያደረገ ነው ትላላችሁ። ጠቅላይ ሚኒስትሩ የእናንተ ሰፈር ሚሊሻ አይደለም። ጠቅላይ ሚኒስትር የተሰጠው ስልጣን አለ፣ የተሰጠው ስራ አለ። የተሰጠውን ስራ ጠንቅቆ ነው የሚሰራው፣ ያውቀዋል። የሰፈራችሁን ሰላም መጠበቅ የእናንተ ጉዳይ ነው። እንዲህ ያሉ ንግግሮች ከአንድ ቋት የወጡ ከአንድ ሰው አንደበት የተደመጡ አይመስሉም። እንዲህ ባሉ ተቃርኖች ውስጥ የከረመችው ኢትዮጵያ የዲሞክራሲ ጉዞ ማሳያ ተደርጎ የሚታየው የመድበለ ፓርቲ ስራ በስርና ግድያ አኮስሰዋለች የሚለው ገዢ ሀሳብ ይመስላል። በዲሞክራሲው መስክ ከፍተኛ ኪሳራን እንደተከናነበ የሚነገረው ሌላኛው ኢንዱስትሪ ሚዲያው ነው። የጠቅላይ ሚኒስትሩ እናት ድርጅት ኢህአዴግ መገናኛ ብዙሃን በማፈንና መረጃ ቁጥጥርን በማጠናከር የሚወነጅሉት ብዙ ናቸው። ይሁን እንጂ ከመምህሩ ደቀ መዝሙሩ እንዲሉ
የጠቅላይ ሚኒስትር አብይ አሕመድ መንግስትም ሚዲያ ሳዳጅና መረጃ ተቆጣጣሪ እንደሆነ የሚያነሱ ሰዎች በቂ ማስረጃ አለን ይላሉ። ጠቅላይ ሚኒስትር አብይ ስልጣኑን ከያዙ ገና 3 ወር ሳይሞላቸው እኔን ለመደገፍ በመስቀል አደባባይ የተደረገውን ሰላማዊ ሰልፍ በቀጥታ ስርጭት አላስተላለፋችሁም በሚል በሁለት ቴሌቪዥኖች ላይ ማስጠንቀቂያ በመጻፍ የጀመረው የሳቸው ዘመን በቀጥታና በተዘዋዋሪ ከአስር በላይ መገናኛ ብዙሃን የተዘጉበትም ሆኗል። በኢትዮጵያ የሚዲያ ታሪክ በሀገር ውስጥ ፈቃድ ያለው ቴሌቪዥንና ሬዲዮ በአንድ ጊዜ የተዘጋው በአሁኑ ዘመን ነው። በዚህ መንግስት ጉልበቱና ብልጠቱን ተጠቅሟል ሲሉ የሚሞገቱ ሰዎችም አሉ። በጠመንጃና የሳተላይት ስርጭት በማቋረጥ ከዘጋቸው በተጨማሪም በሚሊዮን የሚቆጠር ግብር እንዲከፍሉ በማስገደድ እንዲዘጉ አድርጓል በማለት የሚወቅሱትን በርካቶች ናቸው። ቀጥሎ የሚመጣው የጋዜጠኞች እስር ነው። መጋቢት 24 2010 የነገሰው መንግስት በአንድ ዓመት ከስድስት ወራት ውስጥ 60 በላይ ጋዜጠኞችን በማሰር በሀገሪቱ ታሪክ በርካታ ጋዜጠኞችን ያሰረ መንግስት ስለመሆኑ ሲፒጄ የተባለው ተቋም ያወጣው መረጃ ያስረዳል። ጋዜጠኛ ጎዳና ላይ የተረሸነው በዚህ ወቅት ነው። ይህም ከደርግ ውድቀት ወዲህ ጋዜጠኛን በመግደል የመጀመሪያው መንግስት እንደሆነ ከዚሁ ከሲፒጄ መረጃ ላይ መረዳት ይቻላል። ለሚዲያና ባለሙያዎቹ የተገባው ቃል ግን ይህ ነበር። በቲቪ ማንም ሰው ያሻውን ይናገር፣ እኛ የምንፈልገው መሳሪያ ነፍጥ እንዳያነሳ ብቻ ነው። የተናገሩንም በሙሉ ማፈን ከጀመርን ያ የምንፈልገውን ዲሞክራሲ ያ የምንፈልገውን ነገር አያመጣም። ነገር ግን ዓለም ልክ የዛሬ 2 ዓመት ምንም ጋዜጠኛ ያላሰረች ሀገር ሲል የሸለማት ኢትዮጵያን በአንድ ዓመት በርካታ ጋዜጠኞችን ያሰሩ 2 ሀገራት በሚል ከቤላሩስ ጋር መደባት። ጠቅላይ ሚኒስትር አብይ ደጋግመው ከተናገሩባቸው መድረኮች አንዱ የሐዋሳው የሲዳማ ባህል አዳራሽ አንዱ ነው። ስልጣን በያዙ ወር ባልሞላ ጊዜ ውስጥ ሚያዝያ 19 2010 በዛ አዳራሽ ካደረጉት ሰፊ ንግግር ውስጥም ስናጠፋ ቆንጠጥ አድርጉን፣ ካልቆነጠጣችሁን ስልጣን ያበላሸናል የሚለው ይጠቀሳል። በዚህም ሚዲያዎች ሁሉንም ሐሳብ ማስተናገድ ይገባቸዋል አሉ። ይሁን እንጂ እርሳቸው ነተኛ ተቋማዎች ተቾችና ባገዛዛቸው ለቅሬታ ያላቸው ሰዎች በመንግስት መገናኛ ብዙሃን መቅረብ ካቆሙ ቆዩ። የመረጃ ቁጥጥርን በመዳፍ ስር ለማድረግ ከፍተኛ ገንዘብ መድቦ ከውጭ ሀገር የሚተላለፉ መገናኛ ብዙሃንን ይዘጉ የነበሩ የድሮ ባለስልጣኖቻችን አሁን የሳተላይት ማሰራጫ ዲሾችን አቅጣጫ በማዞር የአገር ህዝብ እነርሱ ከሚሉት ውጭ እንዳይሰማ እነርሱ ከሚያደርጉት ውጭም እንዳያደርጉታል በሚል እየተተቹ ነው። ለሳተላይት አቅራቢዎች ነጻ የሳተላይት ኪራይና አነስተኛ ክፍያ በማመቻቸት ሚዲያዎችንም ወጪ በመጋራት ከውጭ ሀገር የሚተላለፉ ዓለም አቀፍ ሚዲያዎች በአገር ውስጥ እንዳይሰሙና እንዳይታዩ የሚደረግለትን የሳተላይት ዲሽ አቅጣጫ አስቀይሮ ህዝቡ ኢሳትና ዋልታን፣ ኢቲቪና ኢቢሲን፣ ኦቢኤንና ኦቢኤንን እያፈራረቀ እንዲመለከት እያደረገ ነው። ለዚህ ደግሞ ከመድኃኒትና ከዘይት ከነዳጅና ከትምህርት መደጎሚያ የተቀነሰ ዶላር ተመድቦ ለቴሌቪዥኖች የሳተላይት ኪራይ እንዲውል ተደርጓል። በአጠቃላይ ያ መጋቢት 24 2010 እንዲያሉ ቃል ኪዳኖች የተገቡበት፣ ይሄኛው መጋቢት 24 ደግሞ እንዲያሉ ተግባራት የተከናወኑበት ሆኖ አልፏል። የሚመጣው መጋቢት 24ስ ቸር የምንሰማበት ይሁን ዘንድ ልባዊ ምኞታችን ነው።